Cristian, دينش تنانش كله سلام له تمرت عورينا نقرينج من أو ترونو الشكاتي يا تو تنقرو يا تو يتوال يا جيت أسرع جون بستوال كيتان سچه سنتو لاستاوس بيا مالدا ولغزياتيس نغرو لي جرس منو يچاله تامراتو جون يستوال يا جيتان سرات علاقنتون يا فكرون بزاد دمو تلكتو يهي هولو فطرت يم يا مساغن يهي هولو كبر لانتا يا تاقبا سلهون كقاجي برتونا قنانا اهونم يبزال مسقانا فترة تاتبا ملوبا قزاتنا اتشو سلزيهم بانتا بزودة السالة اتشو براسا اتشو قوانقوا يما سكرام አንዴ ፍሬ እስቲ ትንፋሽ በደንብ ሰብሰብ አርግና ደፋርነሽና አንቺ የፈራሽ መስላና በደንብ ተረጋግተሽ ይሄንን መዝሙር ዘምሪው የፈራሽ መስላል የቱ ተነግሮ የቱ ይተዋል የጌታን ስራ እጅጉን በስቷል كيتان سچه سنتون لاستاوسي بيا مالدا وكل كزياديس نقرو لي جرس منو يچالة تامراتو جون ياستوالة يا جيتان سراتا لقنتون يا فكرون بزاد دمو تلقتون يهي هولو فزرت يم يا مساقن يهي هولو كبر لانتا يا تاقبا سلهون كقاجي برتونا قنانا اهونم يبزال مسقانا بفترة تاتبا ملوبا قزاتنا اتشو سلزيهم بانتا بزودة السالة اتشو براسا اتشو قوانقوا يما سكر اللو يقزا بهير سرا فترة تنانيا لو هللويا يا لهم مسهاي بامدر بسماي يا لهم كويا هللويا كريستيان በማለት በጣም ጥሩ ነገር ነው ያለሽ ከለሩም አሁን ምን ሰማው ድምጽ በጣም ጥሩ ከለር ያለው ነው እና አይ ቲንክ የፍራሃት ይሁን ወይም አለመዘጋጀት ነው ምንድነው እሱ ምክንያቱም በቃ ከተወሰነ በኋላ በጣም ጥሩ ነው የዘመርሽው ማለት በደንብ አቅም እንዳለሽ ስለሚያሳይ ነው ነግርሽ ያለሁት አቅምሽ በደንብ አለው እስቲ በደንብ ነው የሚያስተውቀው እና መዝሙሩ አሁን እርግጠኛ ነኝ ካሴት ላይ አለ አይደል ከካሴት ሰምተሽዋል አይደል ስትሰሚው በዚህ ነው ያልፈጥነት ነው የሚዘምር የምትዘምረው አዜብ አይደል ማር ለምን የሚያስቸኩለን ነገር አለ የለም አይደል በጣም ፈጥኗል መዝሙሩ ሌላ ሪትም ሁሉ እስኪ መስል ድረስ ነው የዘመርሽውና ጥሩ ነገር ይያለ የሚያበላሹ ነገሮች ለምን ይበዛሉ አንድ ድልስጥሽ ሌላ መዝሙር ለመዘመር ክርስቲያን አንቺ ያው ዘማሪ ነሽ አይደል
አሁን ጉባኤ ስታገለግል እንደዚህ ያልሽ ነው እንደምታያቸው አሁን ስለዚህ ፈገግ ብለሽ ተረጋግተሽ ልክ በእግዚአብሔር ፊት እንዳለሽ ሆነሽ ነጻ ሰው ሆነሽ ነው መዘመር ያለብሽና ሌላ የተሰጠሽን አንድ መዝሙር አስበሽ ዘምሪ እስቲ Tichilalla, hullun tichilalla Tichilalla, tichilalla, hullun tichilalla Tichilalla, tichilalla, hullun tichilalla Tichilalla, tichilalla, ulun tichilalla. Ala azar mute, azna uke barut, zagaya yammi tabikut. Tesfa yellahu, bilaw takamtaw, shatata arat kanonu. መጣ ኢየሱስ ሁሉን ቻይ ጌታ የሞተን ነገም ያስረሳ አውጣም አላዛር ወጣ ይችላል ዛሬ ይሰራ ክርስቲያን እኔ በጣም ወርቅ የሆነ ነገር እንዳለሽ አይቻለሁ በጣም የሚያምር ድምጽ ነው ያለሽ እና ዜማ ስታወጪ የሆነ በጣም የሚያምር ነገር አለ ማለት ከኤጅሽም አንፃር ኤክስፔክት አላደርገው በጣም ከድሚሽ በላይ የሆነ ነገር ነው የምትጠቀሚው ነገር ግን አንድ ሜጀር ፕሮብለም ያንቺን ችሎታ እንትን ያለብሽ ነው ፎልት ያደረገብሽ ነው ምንድነው የኪ ውስጥ አለመቆየት ችግር ነው በዋናነት በቃ ያየሁት እና የማይስተካከል ችግር ግን አይደለም ደስ የሚለው ነገር አንድ ስራ ብቻ ያንቺን ስተት ሁሉ ይቀይራል እሱ ምንድነው ከሙዚቀኛ ጋር ቁጭ ብሎ ማጥናት በቃ ሌላ ነገር ብዙ አያስፈልገው ምክንያቱም ቅላጼዎችሽ በጣም ነው የሚያምሩት ቶን ከለርሽ በጣም ነው የሚያምረው በርግጥ ኤጅም ሊሆን ይችላል ቴምፖዎቹ በጣም ይፈጥናሉ ቃላቶቹ ፈጠን ፈጠን ይላሉ እነሱ እየተረጋጉ ይሄዳሉ ተስፋ አድርጋለሁ ኪቦርድም ሲኖር ቴምፖ ስላለው እሱ ራሱ አንድ አጋዥ ነገር ይሆናል ነገር ግን ኪ ውስጥ መቆየት ካልቻልሽ ትልቅ ስህተት ነው እሱ ላይክ የፈለገ የሚያምር ድምጽ ሊኖር ይችላል በጣም የሚያምር ነገር ግን አልበም ካወጣሽ በአንድ ኪ ነው የምታወጪው ስታገለግይ ኪቦርዲስቱ አንድ ኪ ነው የሚሰጥሽ ባንድም ከሆነ አንድ ኪ ነው የሚሰጥሽ አራት ሶስት ኪ የቀያየሩ አይከተሉሽም ያ አይነት አሰራር የለም እንደገና ሪትም ነው እንጂ ብዙ ጊዜ እንደውም እንዲቀየር የሚፈቀደው ኪ ብዙ ጊዜ አይቀየርም ሞዱሌሽን የሚባል ሲስተም አለ ከአንደኛው ኪ ወደ ሌላኛው ኪ ሺፍት የምናደርግበት ሲስተም አለ እሱ ቴክኒክ ነው በእንደዚህ መልኩ ግን አይደለም ቁጥሩ ላይ አንድ ዜማ አንድ ኪ አዝማቹ ላይ ሌላ ኪ አይነት አይደለም እሱ ሞዱሌሽን የሚባለው ሲስተም ማለት ነው ስለዚህ ይሄንን በጣም የሚያምር ድምጽሽን እንደያሽ በአገልግሎት እንድትቀጢ ያማረ ነገር የራስሽንም ነገር ይዘሽ እንድትወጪ ሰው ያስፈልግሻል አንቺ እሱን በጣም አይቻለሁ ስለዚህ ሰው ያስፈልግሻል ቸርችሽ ውስጥ ንገሪያቸው ሰው ፈልጋለሁ ሙዚቀኛ ሙዚቀኞቹ እሺ እንዲሉኝ ንገሯቸው ከነሱ ጋር ማጥናት ፈልጋለሁ በይና የኪ ችግር አለብሽ ብለውኛል ምንድነው እሱ ብለሽ ፋይንድ አውት አድርጊ ከነሱ ጋር እሺ ያንን አደራ አልሻለሁ ምክንያቱም በጣም የሚያሳሳ በጣም የሚያምር በጣም ምርጥ የሆነ ነገር ነው ያለሽ እሺ ያንን አደራልሻለሁ የምትሉት ነገር አለ ያ በቃ ውጤቱን በኋላ ገባዋል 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 ገባዋል